Hi guys, welcome back again. በዚህኛው ቪዲዮ ላይ ደግሞ የኔክስት ፓርት ነው የሚሆነው ሁለተኛው ፓርት ነው የሚሆነው በኔትወርክ ሞኒተሪንግ እያየን ነበር። ስለዚህ በዚህኛው ቪዲዮ ደግሞ የተወሰኑ ነገሮችን እናያለን ማለት ነው። ከዛኛው የቀጠለ ነው። ኦኬ ከመጀመራችን በፊት እስኪ የኛው ዲፎልት ተርሚናል ነው ኦር ደግሞ ዲፎልት ኮማንድ የምንጽፍበት ተርሚናል ነው ማለት ነው። ይሄ እስኪ ሌላ ተርሚናል እንጠቀም። ሌላኛው ተርሚናል የምንጠቀመው ዳውንሎድ እንዴት እንደሚደረግ በቤዚክ ኮማንድ ላይ አይተናል። ሊነክስ ቤዚክ ኮማንድ ላይ ጀስት ከራሳችሁ ለማስተዋወስ apt እንልና get install ለማድረግ install terminator የሚባል ምንድነው ተርሚናል ነው። ደሴም ተመሳሳይ ተርሚናል ነው ከእንትን ጋር ከዚህ ከዲፎልት ተርሚናሉ ጋር ተመሳሳይ ነው ግን just more comfortable ነው ማለት ነው። እሱ ነው የምንጠቀመው። ስለጫንኩት አያመጣልኝም እናንተ ጋር ግን just ዳውንሎድ ያደርግላችኋል። ልክ ዳውንሎድ ካደረጋችሁት በኋላ ምን እናደርጋለን እዚህ ጋር ሰርች በተን አነካና ተርሚኔተር የሚለው ይመጣልናል ማለት ነው። ኦኬ ተርሚኔተርን ከከፈትን በኋላ ምን እናደርጋለን ዙም ላድርገው ፉል ስክሪን ላድርገውና ከዛ የመጀመሪያ የምናደርገው ነገር እዚህ ጋር መጣችሁ ራይት ክሊክ አድርገንበት ከዛ በኋላ ፕሪፈረንስ ላይ ሌአውት እስኪ ፕሮፋይል ላይ እንገባና ፕሮፋይል ላይ ስክሮሊንግ የሚለውን ኢንፋይናይት ስክሮሊንግ ላይ ቼክ አድርጉት ማለት ነው። ያ ማለት ልክ ኮማንዳችሁ በበዛ ቁጥር አሁን ለምሳሌ 500 ላይ ከሆነ ከዛ በኋላ ያለውን እንትን ሪዛልት ካት ያደርግባችኋል። ካት እንዳያደርግባችሁ እዚህ ጋር ኢንፋይናይት ስክሮሊንግ ቼክ አድርጉት ማለት ነው። ኦኬ ከዛ በኋላ እንጠቀማለን ማለት ነው ተርሚኔተርን በአሁኑ ቪዲዮ ላይ ስዊች ዩዘር ላድርገው ወደ ሩት አክሰስ ለመግባት ፓስወርድ አስገባለሁ። ከዛ ከባለፈው የቀጠለ ስለሆነ ወደ ሞኒተር ሞድ እንዴት ነው የሚደረግ አላሳያችሁ ምክንያቱም እዛኛው ቪዲዮ ላይ ያለ። ኦኬ ኤሮዳምፕ ኤንጂ እንበለው ኤሮዳምፕ ኤንጂ ይሄን ኮማንድ ተጠቅመን w0 ስኒፍ እናርግ ማለት ነው። በዙሪያችን ያሉትን ኔትወርኮች ሞኒተር እናርግ ወር ደግሞ ስኒፍ እናርግ ማለት ነው። ኦኬ ተወሰኑ ዋይፋይዎች መጥተውልናል እዚህ ጋር። ስለዚህ አሁን የምናየው ጀስት አንድ ፊልተር ለማድረግ ታብን እንነካለን ብያቻለሁ። ታብን ስንነካ አንዷን የዋይፋይ የትኛው የምንፈልገውን ዋይፋይ ወደ ላይ ወደ ታች ያደርግን አይደንቲፋይ ማድረግ እንችላለን ማለት ነው። ልክ አሁን ለምሳሌ ቴስት የሚለው አለ ቴስት ኤፒ አክሰስ ፖይንት ወር ደግሞ ቴስት ኤፒ ያለ ቴስት ኤፒ ላይ ኮኔክት ያደረገ ሰው ካለ ኮኔክት ያደረጉትን ልክ ታብ አድርገን ወደ ላይ ወደ ታች አድርገን ሃይላይት ያደርግልናል ማለት ነው። አሁን እዚህ ላይ ኮኔክት ዩኒትን እንደዚህ ያደርግን እናያለን ማለት ነው። ኮኔክት ዩኒትን ሰዎች ኦኬ ምን እናደርጋለን አሁን ለምሳሌ በከለር አይደንቲፋይ ለማድረግ ከፈለግን ምን እናደርጋለን ኤም ስንነካ አሁን ለምሳሌ ቴስት ኤፒ ላይ ኮኔክት የሆነ በቀይ ሬድ እንዲሆንልኝ ከፈለኩ ኤም ነካለው ኦር ደግሞ ሌላ ከለር ከፈለኩ ደግሞ ኤምን ስነካ ከለሩን ይቀይርልኛል ደግሞ ስነካ ወደ ሌላ ከለር ይቀይርልኛል ማለት ነው። ያ ማለት በከለር አይደንቲፋይ ለማድረግ ያገለግለናል ማለት ነው። አሁን ለምሳሌ ዲሊንክ ላይ ኮኔክት የሆኑ ሰዎች ካሉ በሰማያዊ የሆነ ሊንክ አልኩኝ ያሳየኛል ማለት ነው። ኦኬ አሁን ለምሳሌ ዲሊንክ 2 ነው አክቹሊ ያለው እዚህ ጋር አንደኛው የኛው ዲሊንክ አለ ሌላ ዲሊንክ ደግሞ ለሰው ኮኔክት ያደርጋል። የኛው ዲሊንክ አንድ ሰው ነው ኮኔክት ያደርጋው ምክንያቱም ቤሲስ አይዲያቸው ይለያያል። የዚህኛው ቤሲስ አይዲ እና የታለ እዚህ ጋር የዚህኛው ቤሲስ አይዲ እና የዚህ ቤሲስ አይዲ እና የዚህኛው ቤሲስ አይዲ ይለያያል። ያ ማለት የተለያዩ ራውተሮች ናቸው ማለት ነው። ስለዚህ ወደ ላይ እናርግና የዚህኛውን ከለር ለመቀየር ምን እናካለን ኤም አድርገን ሬድ በከለር ኦኬ ወደ ዲፎልት ለመቀየር ምን እናካለን ፒ ከለራቸውን ወደ ዲፎልት ይመልስልናል ማለት ወደ ነበረው ዲፎልት ከለር። ኦኬ ሌላኛው የምናየው አሁን ለምሳሌ አንድ ዋይፋይ ብቻ አይደንቲፋይ ለማድረግ ከፈለግን ማለት ነው። ያ ማለት አሁን ለምሳሌ ዲሊንክ ይሄኛው ዲሊንክ ዋይፋይ አለ ይሄን ዲሊንክ ዋይፋይ ብቻ አክሰስ ማድረግ ከፈለኩ ወር ደግሞ ስለሱ ብቻ ስኒፍ ማድረግ ከፈለኩኝ ምን እናደርጋለን ኤሮዳምፕ
ኤንጂ ከዛ በኋላ ምንድነው አይደንቲፋይ ዩኒክሊ አይደንቲፋይ ሊያደርግልን የሚችለው BSS ID ነው አንደኛ BSS ID-ን ኮፒ እናደርጋለን ይሄን ኮፒ አደርጋለሁ ከዛ በኋላ ማይነስ BSS ID ብለን ኮፒ ያደርግነው ፔስት እናደርጋለን ከዛ በኋላ ሁለተኛ አይደንቲፋይ ለማድረግ የሚያስፈልገው ምንድነው ቻናሉ ነው ቻናል ስንት ነው 5 -c ብለን or ደግሞ ማይነስ ቻናል ብለን መቀጠል እንችላለን ከዛ ፔስት እናደርጋለን ሶሪ ቻናል 5 ነው ያልኳችሁ ቻናል 5 ላይ ማለት ነው ከዛ በኋላ ኢንተርፌሳችንን ነው መጨረሻ የምንጽፈው ኢንተርፌሳችን ሞኒተር ሞድ ያለው ኢንተርፌሳችን WLAN 0 ነው ማለት ነው ኢንተርናል አለን ከዛ በኋላ ያንን ዋይፋይ ላይ ብቻ ኮኔክት የሆኑትን ሰዎች ነው አይደንቲፋይ የሚያደርግልን ማለት ነው ኦንሊ ምን ላይ ነው ዲሊንክ ላይ ያሉትን ሰዎች ብቻ ነው ኮኔክት የሆኑትን ሰዎች ብቻ ነው ማለት ነው ኦኬ ሌላኛው ዋና ወሳኙ ነገር ምንድነው ጀስት ማየታችን ብቻ ሳይሆን ክራክ ለማድረግ ስለሆነ የምንፈልገው ዋይፋዩን ብሬክ ለማድረግ ራይት ማድረግ አለብን ያን ዋይፋይ አስ ፋይል ሪዛልቱን ኮፒ ማድረግ አለብን ማለት ነው ያ ኮፒ ራይት የምናደርገው ፋይል ለምን ይጠቅመናል አንደኛ አናላይዝ አድርገን ኢንሴኪዩር የሆኑ ኮሚኒኬሽኖች ካሉት ዲክሪፕት አድርጎ ሴንሲቲቭ የሆኑ ኢንፎርሜሽኖችን ማግኘት እንችላለን በዛ ኢንሴኪዩር የሆነ ዌብሳይት ጎብኝቶ ቢሆን ጀስት ኢንፎርሜሽኖችን ከዛ ላይ አይደንቲፋይ ማድረግ ይቻላል ማለት ነው ምክንያቱም ዋየርለስ አክሰስ እንደ ሀብ ነው ዋየርለስ አክሰስ የሚልከው እንደ ሀብ ነው ያ ማለት ዳታዎቹን ባየር ላይ ነው የሚልከው ኤቭሪ ሲግናሎችን ብሮድካስት ያደርጋል እኛ የራሳችን የሆነውን አይደንቲፋይ አድርገን የምንወስደው ማለት ነው ስለዚህ ምንድነው የሚጠቅመን እንደ ሀብ ስለሆነ የትኛውንም ኮሚኒኬሽን ከአየር ላይ ካፕቸር ማድረግ እንችላለን ማለት ነው ያ ካፕቸር የምናደርገው ፋይል ኢንክሪፕትድ ካልሆነ or ደግሞ ኢንሴኪዩር ከሆነ የተለያዩ ዳታዎችን ከዛ ላይ ብቻ ማግኘት እንችላለን ማለት ነው ኢቭን ፓስወርድም ሊሆን ይችላል ማለት ነው ስለዚህ ምን እናደርጋለን ሴቭ እናደርጋለን ያ ፋይል እንዴት ሴቭ እንደምናደርግ ላሳያችሁ ሴቭ ለማድረግ ሜክ ዲአር ሌቨል ከዛ ምንድነው AP አክሰስ ፖይንት ለበለው AP ብቻ ከዛ CD ምን ለማድረግ ነው ለመግባት ነው ብለናል AP ውስጥ እንገባለን ማለት ነው AP ፎልደር ውስጥ ኦኬ ከገባን በኋላ ወደ አክሰስ ፖይንቱ ምን እናደርጋለን ኤሮ ዳምፕ NG ከዛ በኋላ እንደቀደሙ ምን እናርገው WLAN 0 ብለን ዳምፕ እናርገ ሪዛልታችንን እዚህ ጋር አሁን ለምሳሌ የዲሊንክን ኮሚኒኬሽን ብቻ ራይት አድርገን ለማስቀመጥ ከፈለግን ኮንትሮል C ብዬ አቋርጣለሁ ከዛ በኋላ ምን እናደርጋለን የሚሰራው ምንድነው ቻናል 2 ላይ ነው BSS ID ደግሞ or ደግሞ የራውተሩ ማካሬስ ይሄ ነው ስለዚህ ኮፒ እናደርጋለን ከዛ በኋላ ክሊክ ላድርገው ከዛ ክሊክ ካደረግን በኋላ ምን እናደርጋለን ኤሮ ዳምፕ NG ከዛ በኋላ ምንድነው የምንጽፈው BSS ID ማለት ነው BSS ID ማለት የራውተሩ ማካሬስ ነው ብለናል BSS ID ከዛ በኋላ ምንድነው ቻናል 2 ላይ ነው ከዛ ማይነስ ራይት ማለት ሪዛልታችንን ዳታ ብለ ሴቭ አድርገው ማለት ነው እንደ ፋይል ሴቭ እንዲያደርግልን ኢንተርፌሳችን WLAN 0 ነው ማለት ነው ከዛ በኋላ ኢንተር እንለዋለን ያ ማለት ሪዛልታችንን በምን እንደ ፋይል ኮፒ ያደርግልናል ማለት ነው or ደግሞ ሴቭ ያደርግልናል አስ ፋይል ኮምፒውተራችን ላይ ያ ማለት any communication ካለ በራውተሩና በዚህ ዲቫይስ መካከል በራውተሩ ላይ ኮኔክት ባደረጉት መካከል ያንን ኮሚኒኬሽን ስኒፍ አድርገን further analyze ማድረግ እንችላለን ኢንሴኪዩር የሆነ ሳይቶች የሚጠቀሙ ከሆነ even credential ለማግኘት probability ይኖረዋል ማለት ነው ስለዚህ ይሄኛው ቤከኑ በጣም የሚጨምር ከሆነ አክቲቭ የሆነ ዋይፋይ ነው ማለት ነው ያ ዋይፋይ አክሰስ እየተደረገ ነው ማለት ነው ስለዚህ ምን እናደርጋለን ይሄን ያልከያዘ ይበቃናል ኮንትሮል C ብለን እናቋርጣለን ኮንትሮል C ካለ በኋላ ክሊር እናርገው ከዛ ኤልኤስ ብዬ ሊስት አደርጋለሁ ማለት ነው ሴቭ ያደርግልኛል ከዛ እዚህ ጋር እንደምታዩት ዳታውን ሴቭ አድርጎልኛል ይሄን ዳታዎች ሴቭ አድርጎልኛል የተለያዩ ዳታዎች እዚህ ጋር ሴቭ አድርጎልኛል በተለያየ ፎርማት ማለት ነው በCSV ያለ በአክቹሊ ለአናላይዝ ለማድረግ በዋይር ሻርክ
ዶት ካፕ ያለው ነው የምንጠቀመው ማለት ነው ስለዚህ እስኪ አናላይዝ እናርገው ያን የዳውንሎድ ያረጋን ሴቭ ያረግነው ፋይል አናላይዝ እናርገው ከኤግዚት ላርግ ከፕሪቪሌጅ ሞድ ሲዲ ኤፒ አክሰስ ፖይንት ላይ ልግባ ከዛ ክሊር ለባለው ኤልኤስ አረጋው ሊስት ያርግልኛል ማለት ነው እዚህ ጋር ሴቭ ያረግናቸው ፋይሎች ከዛ የመጀመሪያው የምናረገው ምንድነው ዋየር ሻርክን እንከፍተዋለን ማለት ነው በዋየር ሻርክ ስለሆነ አናላይዝ የምናረገው ኦኬ ዋየር ሻርክ ከከፈተልን በኋላ ምን እንላለን እዚህ ጋር ኦፕን እንላለን ኦፕን ብለን ኤፒ ሚዲያ ፎልደር ውስጥ እንገባለን ኤፒ ሚዲያ ፎልደር ውስጥ ከገባን በኋላ የትኛው ነው ዶት ካፕ ፋይሏን ደብል ክሊክ እናደርጋለን ማለት ነው አሁን ለምሳሌ የሚወጣው ከዲሊንክ ወጥቶ ሶርስ ዴስቲኔሽኖቹን ማየት እንችላለን አፕል ኮምፒውተር ኮኔክት ሆናል የና አፕል ኮምፒውተር ኮሚኒኬሽኖች ካሉት የተለያዩ ኮሚኒኬሽኖችን ምን ማድረግ እንችላለን አናላይዝ ማድረግ እንችላለን እዚህ ላይ ገብተን ማለት ነው ዋየር ሻርክ አክቹሊ በጣም አሪፍ ፓወርፉል ቱል ነው በኢንተርፌሳችን ጋር ያሉትን ኤኒ ኮሚኒኬሽን ፊልተር አድርጎ ማሳየት የሚችል አሪፍ ቱል ነው ማለት ነው ኦኬ ለዛሬ ያስኩላችሁ ቪዲዮ ይመስላል ያ ማለት ኔክስት እንዴት ዲአውተንቲኬት እንደምናደርግ ሰዎችን እንዴት ከኮኔክት አናደርግ ዋይፋይን ሙሉ ዲአውተንቲኬት አድርገን ማውጣት እንዴት ነው የሚችል ሃንድ ሼኪንግ እና የተለያዩ ነገሮችን እናያለን see you on the next video